የኢትዮጵያ መንግስት የሚባለው በአማራ ህዝብ ላይ ካወጀው የዘር ማጽዳት እቅድ አፈጻጸም ማሳያዎች ይህ ፎቶ አንዱ ነው ሲሉ ኢንጂነር ይልቅ አልጌትነት ተናገሩ በአማራ ክልል ባለፉት ጥቂት ቀናት ከአረባ በላይ ሰዎች መሞታቸውን ነዋሪዎች ተናገሩ ኢትዮጵያ የህዳሴ የግድብ ውሃ ሙሌት ማከናወኗ በግብፅ ቁጣን አስነስቷል ስለዚህም የምንላችሁ ይኖራል በካርቱም ህዝብ በሚበዛበት ገበያ ላይ በደረሰ የአየር ጥቃት በርካቶች ተገደሉ ጤና ይስጥልን የአልፋ ሚዲያ ቤተሰቦች እንደምንቆያችሁ እኚህንና ሌሎችንም በጥንቅራችን አካተን ወደ እናንተ መተናል እንድትከታተሉን የአክብሮት ግብዣችን ነው የኢትዮጵያ መንግስት የሚባለው በአማራ ህዝብ ላይ ካወጀው የዘር ማጽዳት እቅድ አፈጻጸም ማሳያዎች ይህ ፎቶ አንዱ ነው ሲሉ ኢንጂነር ይልቃል ጌትነት ተናግረዋል ይህ የመከራ ዘመን እንደ ጧፍ ነደው ህዝባቸውን ለመታደግ በቆረጡ የአማራ ልጆች በአጭር ጊዜ እንደሚቀለበስ ሙሉ አለይ ብለዋል ባሰፈሩት የማህበራዊ ድረገጽ ጽሑፍ ላይ ኢንጂነር ይልቃል ጌትነት የሰሜን ኢትዮጵያ ደም አፋሳሽ ጦርነት ይቁም ካሉት ጥቂት ፖለቲከኞች ውስጥ አንዱ ሲሆኑ በጊዜው ላይ እንዲህ በማለቱ በበርካቶች የኖሞር አቀንቃኞች ውግዘት የደረሰበት ሰው ነው በአማራ ክልል በተለያዩ አካባቢዎች በመከላከያ እና በፋኖ ታጣቂዎች መካከል እየተደረገ ባለው ውጊያ ባለፉት አራት ቀናት ከአርባ በላይ ሰዎች መገደላቸውን መገደላቸውንና በርካቶች ነዋሪዎች አካባቢያቸውን ለቀው መሸሻቸውን አዲስ ማለዳ ከየአካባቢው ነዋሪዎች ሰምቻለሁ ብላለች ላብነትም በሰሜን ሸዋ ዞን ኤፍራታ እና ግድም ወረዳ ማጀቴ ከተማ ዙሪያ ከባለፈው ማክሰኞ ናሴ 30 2015 ጀምሮ እስከ አርብ ጳጉሜ 3 2015 ድረስ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል በተደረጉ ውጊያዎች እንዲሁም በነዋሪዎች ቤት በሚደረግ ፍተሻ ሳቢያ የሰዎች ህይወት ማለፉን የከተማው ነዋሪዎች ጠቁመዋል ስማቸው እንዲጠቀስ ያልፈለጉ አንድ ነዋሪ ከማክሰኞ ነሐሴ 30 2015 ሁለት ጳጉሜ 2015 ድረስ በተካሄደው ውጊያ በማጀቴ ከተማ አቅራቢያ በሚገኝ ሰረሁላ ሚካኤል ቤተክርስቲያን ከ በላይ ሰዎች መቀበራቸውን ገልጸው ዱራምባ ጊዮርጊስ ቤተክርስቲያንም እስከ አርብ ድረስ ሰባት ሰዎች ተቀብረዋል ነው ያሉት አክለውም ወደ ማጀቴ ጤና ጣቢያ ገብተው የሞቱ ከአምስት በላይ ሰዎች መኖራቸውንና በማጀቴ ደብረ ምረት መዳን ያለም ቤተክርስቲያን ባለፉት አራት ቀናት ውስጥ ከ19 በላይ ሰዎች መቀበራቸውን ተናግረዋል። በማጀቴ ከተማና አካባቢው እየተደረገ ባለው ውጊያ ከሞቱት መካከል ህጻናት ሽማግሌዎችም ይገኙበታል ያሉት ነዋሪዎቹ ሟቾቹ በውጊያው ተሳትፎ የሌላቸው ናቸው ብለዋል። በዚህም በሁለቱም ውጊያዎች መካከል በአካባቢው እየተደረገ ያለው የተኩስ ልውውጥ ትናንት መቀጠሉን በመጠቆም የትናንቱን ሳይጨምር ነሐሴ 30 2015 እስከ አርብ ባሉት ቀናት የተገደሉ ሰዎች ስራ ተቀብር ትናንት በአቅራቢያቸው በሚገኝ የእምነት ተቋማት እየተፈጸ ነዋሪዎች አክለዋል በሁለቱ ኃይሎች ግጭት የተነሳም የአካባቢው ነዋሪዎች ከቀያቸው ተፈናቅለው አንጻራዊ ሰላም ወዳለባቸው ቦታዎች እየሸሹ ነው ተብለዋል እንዲሁም በዞኑ ምንጃር ሸንኮራ ወረዳ አውራ ጎዳና ሜዳ ምድር ና ከኦሮሚያ ክልል ጋር አዋሳይ በሆኑ ኤጀሬ አካባቢዎች ከጳጉሜ ሶ 2015 ጠዋት ጀምሮ በመንግስት የጸጥታ ኃይሎች እና በፋኖ ታጣቂዎች መካከል ከፍተኛ የተኩስ ልውውጥ መኖሩን የአካባቢው ነዋሪዎች ለአዲስ ማለዳ ተናግረዋል ወደ አካባቢው ከፍተኛ ቁጥር ያለው መከላከያ ሰራዊት መግባቱና ከረፋድ ጀምሮ ከፋኖ ታጣቂዎች ጋር ተኩስ መከፈቱን አክለዋል በዚህም የተኩስ ልውውጥ የተገደሉ ሶስት ሰዎች አርብ ለት በአረርቴ ከተማ ቀብራቸው መፈጸሙን ተናግረዋል እንዲሁም በደቡብ ወሎ ዞን ለጋምባ ወረዳ ቀስተ ከተማ ዙሪያ አርብ ጳጉሜ 3 2015 የፋኖ ታጣቂዎች በተሽከርካሪ ሲጓዙ በነበሩ የመከላከያ ሰራዊት አባላት ላይ የደፈጣ ጥቃት መፈጸማቸውን ከአካባቢው ነዋሪዎች መረዳት ተችሏል ከጥቂት ቀናት በፊትም በምስራቅ ምዕራብ ና ሰሜን ጎጃም ዞኖች በሚገኙ የተለያዩ አካባቢዎች በከባድ መሳሪያ የታገዘ ከፍተኛ የተኩስ ልውውጥ ሲደረግ የሰነበተ ሲሆን በተለይ በእምራብ ጎጃም ዞን ደጋዳሞት ወረዳ በሰው ህይወት ላይ ከፍተኛ ጉዳት መረሱን መረዳት ተችሏል በክልሉ የመንግስት የጸጥታ ኃይል በተቆጣጠሯቸው ቦታዎች በነዋሪዎች ቤት ለቤት በመሄድ የምትመቱትንና የምታስመቱትን የፋኖ ታጣቂዎችን በቤታችሁ እየደበቃችሁ ነው በሚል በተለይም ወጣቶች ላይ አንድም ነህ በማለት ድብደባና ግድያ እንደሚፈጸም ነዋሪዎች ገልጸዋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በሰጡት መግለጫ በክልሉ አልፎ አልፎ ከሚፈጸሙ የደፈጣ ውጊዎች በስተቀር በሁሉም ወረዳዎች እና ዞኖች ወደ ቀድሞ ሰላማዊ እንቅስቃሴያቸው መመለሳቸውን መግለጻቸው ይታወሳል። መንግስት ነፍጥ አንግበው ከሚፋለሙ ኃይሎች ጋር ለመነጋገር ተነሳሽነቱን እንዲወስድና የሰላም ጥሪ እንዲያደርግ እና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቃድር አደም አዲሱን አመት 2016 ተንተርሶ ለጠቅላይ ሚኒስትሩ በጻፉት ግልጽ ድብዳቤ ጠይቀዋል ሰላም የሁሉም ነገር መሰረት ነው ያሉት ዶክተር አብዱል ቃድር በሁሉም የሀገራችን አካባቢዎች ያሉ ግጭቶች በሰላማዊ መንገድ ይፈቱ ዘንድ መንግስት በሆደ ሰፊነት ዳግም የሰላም እጁን በመዘርጋት ነፍጥ አንግበው ከሚፋለሙ ኃይሎች ጋር ለመነጋገር ተነሳሽነቱን እንዲወስድና የሰላም ጥሪ እንዲያደርግ ሲሉ ጠይቀዋል ሌላው ሊቀመንበሩ ህዝብን እየፈተና ላለው ከፍተኛ የኑሮ ውድነት መንግስት መፍትሄ እንዲያበጅ ጠይቀዋል የዜጎቻችን ህይወት እጅግ ከባድ ያደረገው የኑሮ ውድነት ቀንሶ ዜጎች ቢያንስ መሰረታዊ ፍላጎቶቻቸው ተሟልተው መኖር ይችሉ ዘንድ የመንግስት የወጪ ቅደም ተከተል የሀገርና የዜጎችን አንገብጋቢ ችግሮች ያማከሉ እንዲሆን የመንግስት የገንዘብ እና የፊስካል ፖሊሲዎች የዜጎችን የኑሮ ሸክም ለማቃለል በሚያስችል መልኩ እንዲከለሱ ጥያቄ አቅርበዋል በተጨማሪም ሊቀመንበሩ በህግ ቁጥጥር ስር ለሚገኙ ወገኖች መንግስታዊ ይቅርታ እንዲያደርጉ ጠይቀዋል ሀገር የሚቆመው በመተዛዘን በፍቅርና በይቅርታ ነው ያሉት ዶክተር አብዱልቃድር በተለያዩ ምክንያቶች ተጠርጥረው በህግ ቁጥጥር ስር ለሚገኙ ወገኖች መንግስታዊ ይቅርታ በማድረግ እጅግ የተካረረው የሀገራችን ፖለቲካ እንዲረግብ ህዝባችንም የእርቅና የሰላም አየር እንዲተነፍስ መንግስት የይቅርታጁን እንዲዘረጋ ሲሉ የፓርቲው ሊቀመንበር ዶክተር አብዱልቃድር አደም ተናግረዋል የጠቅላይ ሚኒስትር አብይ የጫካ ፕሮጀክት የሳትላይት መረጃዎች ይፋ ሆነዋል የሚፈጀው ብር አንድ ትሪሊየን እንደሆነ የሚነገርለት የጠቅላይ ሚኒስትሩ የቤተ እና የዘመናዊ ከተማ ግንባታ ፕሮጀክት የሳትላይት ምስሎች ከሰሞኑ በማህበራዊ ሚዲያ እየተዘዋወሩ ታይተዋል አወዛጋቢው የጫካ ፕሮጀክት ሀ ኪሎሜትር ኪሎ አስፋልት ስራ መጠናቀቁ ከዚህ በፊት ተዘግቦ ነበረ የበጀት ምንጩ ከየትና ከማን እንደሆነም አንድ ሰሞን በህዝብ ተወካዮች ምክር ቤት ጥያቄ ሲነሳበት ነበር ፕሮጀክቱ በመንግስት በጀት ውስጥ በካፒታል በጀት ውስጥ አለመካተቱ ምክር ቤቱ ላይ ቀርቦ ነበር ጠቅላይ ሚኒስትር እንደ ሌሎች የፓርክና ሙዚየም ፕሮጀክቶች ወጪው እንደ ኤምሬት ካሉ ሀገራት የሚለገስ ስለመሆኑ ፍንጭ ሰጥተው ነበር ፕሮጀክታቸው በመንግስት ኦዲት እንዲደረጉበት ሲጠየቁ አቡዳቢ ሄዳችሁ ጠይቁ ማለታቸውም ይታወሳል በእስራኤል የኤርትራ ቤተክርስቲያናት እንዲዘጉ መደረጉ ተሰምቷል የእስራኤል ፖሊስ ቴላቪቭ የሚገኙት አራት የኤርትራ ኦርቶዶክስ ቤተ ክርስቲያናት ከጸጥታ ስጋት ጋር በተያያዘ በጊዜያዊነት እንዲዘጉ ማዘዙን ሀሬትስ ጋዜጣ ዘግቧል ፖሊስ ቤተ ክርስቲያናቱ ትናንት ቅዳሜና እሁድ እንዲዘጉ ያዘዘው በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል ተጨማሪ ግጭት እንዳይፈጠር ለመከላከል እንደሆነ ዘገባው ጠቅሷል ፖሊስ የቤተ ክርስቲያናቱን ሀላፊዎች ካነጋገረ በኋላ ትእዛዙን ያስተላለፈው በሁለቱ ጎራ የተሰለፉ ኤርትራውያን ቤተክርስቲያን የሚሳለሙ በመምሰል ለሌላ ዙር ተቃውሞ ትናንትና ነገ ወደ ቴላቢብ ሊገቡ እየተዘጋጁ ስለመሆኑ መረጃ ከደረሰው በኋላ እንደሆነ ዘገባው ጨምሮ አመላክቷል በሶማሊያ የሚገኘው የአፍሪካ ህብረት የሽግግር ተልኮ ወታደራዊ ኃይል አቲሚስ በፍረንጆች 2024 ሙሉ ለሙሉ ከሶማሊያ ለቆ ሊወጣ በመሆኑ አልሸባብ ለኢትዮጵያ ስጋት ሆኗል ሲል ዓለም አቀፍ ጥናትና ትንታኔዎች በመስራት የሚታወቀው ለጀምስ ታውን ፋውንዴሽን ባወጣው ዘገባ ገልጿል ይህም የሽብር ቡድኑ ከሶማሊያ ጋር ረጅም ድንበር የምትዋሰነውን ኢትዮጵያ በመጪዎቹ አመታት ረጅም የሆነ ግጭት ውስጥ ሊያስገባት እንደሚችል ጠቁሟል አልሸባብ ከፈረንጆቹ 206 እስከ 209 በሶማሊያ ባደረገው ወረራ ይዞት ከነበረው በሞቃዲሾ የሚገኘው እስላማዊ ፍርድ ቤቶች ህብረት ከስልጣን እንዲወርድ መደረጉን ተከትሎ በኢትዮጵያ ላይ ሰፊ ቅሬታ እንዳለውም ተመላክቷል ኢትዮጵያ ለ15 ዓመታት በሶማሊያ በቆየው የአፍሪካ ህብረት ወታደራዊ ኃይል ውስጥ ጥልቅ ተሳትፎ የነበራት መሆኑንና በሶማሊያ የአፍሪካ ህብረት ተልኮ እንዲሳካ ቁልፍ ሚና መጫወቷንም ዘገባው ገልጿል አልሸባብ ለሁለቱ አስርተ ዓመታት በሶማሊያ እያደረሰ ባለው ጥቃት ኢትዮጵያ የምትጫወተው ሚና የአልሸባብ የረጅም ጊዜ ኢላማ እንድትሆን አድርጓታል የተባለ ሲሆን ታጣቂ ቡድኑ በኢትዮጵያ ላይ ያላቸው ጥቃት እየጨመረ የመጣ ይመስላልም ነው የተባለው የአፍሪካ ህብረት የሽግግር ተልኮ ኃይል አቲሚስ ባለፈው ሰኔ ወር ከ ሺህ ወታደሮች መካከል ሺህ የሚሆኑትን ከሶማሊያ ያስወጣ ሲሆን በመጪው መስከረም ወር ሶስት ሺህ ወታደሮችን ሙሉ ለሙሉ ለማስወጣት ማቀዱን አመላክቷል ምንም እንኳን የአፍሪካ ህብረት የሽግግር ተልኮ ኃይል ዋነኛ ዓላማ የሶማሊያን ደህንነት በማረጋጋት ኃላፊነቱን ለሶማሊያ ፌዴራል መንግስት ማስተላለፍ ቢሆንም የአልሸባብ ጥቃት ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጿል ኢትዮጵያ የመጨረሻ የተባለውን አራተኛ ዙር የህዳሴ ግድብ የውሃ ሙሌት ማካሄደዋን ተከትሎ ግብፅ ውስጥ ቁጣን አስነስቷል የግብፅ የውጭ ጉዳይ ሚኒስትር ኢትዮጵያ የግድቡን ሙሌት ያከናወነችው የታችኛው ተፋሳስ ሀገራት ፍላጎትን ቸልበ ማለት ነው ብሏል ጠቅላይ ሚኒስትር አብይ ትናንት ጳጉሜ 5 2015 ዓ ም በይፋዊ የኤክስ ገጻቸው ኢትዮጵያ አራተኛውንና የመጨረሻውን ሙሌት በተሳካ ሁኔታ ማካሄዱ ይፋ አድርገዋል ኢትዮጵያ ይህ ግንባታው ከተጀመረ 12 ዓመታትን ያስቆጠረውን ግዙፍ ግድብን በውሃ መሙላት ከመጀመሯ በፊት አስገዳጅ ስምምነት ላይ መድረስ አለባት በማለት ግብፅና ሱዳን ሲወተውቱ ቆይተዋል ይሁን እንጂ ኢትዮጵያ ከአባይ ውሃ ፍትሐዊ የሆነ የድርሻዬን መጠቀም አለበይ በማለት አሳሪው ስምምነት ሳይደርስ ግድብ ውሃ እንዲያዝ ስታደርግ ቆይታለች ይህን ተከትሎ የግብፅ የውጭ ጉዳይ ሚኒስትር ትናንት በፌስቡክ ገጹ ላይ ኢትዮጵያ የግድቡን ውሃ ሙሌት ያከናወነችው ግብፅ ሱዳን እና ኢትዮጵያ እንደ አውሮፓያን አቆጣጠር 2015 መጋቢት 14 200 ዓ ም ላይ የተፈራረሙት የስምምነት መርሆች በሚጥስ ሁኔታ ነው ብላለች በሱዳን ዋና ከተማ ካርቱም ትናንት ውድ ከፍተኛ ህዝብ በሚገኝበት የገበያ ቦታ በደረሰ የቦምብ የአየር ጥቃት በርካቶች ተገደሉ ድንበር የለሽ የሐኪሞች ቡድን በትንሹ 35 ሰዎች ሲገደሉ ከ በላይ ቆስለዋል ብሏል ቋሮ ገበያ በሚል የሚታወቀው ይህ ክፍት የገበያ ማዕከል የሚገኘው በደቡባዊ ካርቱም ነው በገበያው ስፍራው በርካቶች የተገደሉት ተቀጣጣይ ቦምብ ከወታደራዊ አውሮፕላን ከተጣለ በኋላ ነው ሁለቱ ተቀናቃኝ ታጣቂዎች ካለፈው ሚያዚያ ጀምሮ በውጊያ ላይ ናቸው ሱዳን ላለፉት ስድስት ወራት በጦርነት ብትሆንም ትናንት የደረሰው ግድያ የሆስፒታል እርዳታ ሰጪዎችን እንደ አዲስ ያስደነገጠ ነበር ብለዋል የድንበር የለሹ የሀኪሞች ቡድን አስተባባሪ ማሪበርተን በኤክስ ሰሌዳቸው አካላቸውን ያጡ ሰዎችን ህይወት ለማዳን እየተሯሯጥን ነው ጥቃቱ እጅግ አሰቃቂ ነበር ብለዋል ለሰዓቱ የተመራረጡ ዜናዎች እኔን ይመስሉ ነበር ስለተከታተላችሁን ከልብ እናመሰግናለን በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ መደገፊያ ነው እና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከእኛ ጋር ስለሆናችሁ ከልብና መሰግናችኋለን